سلام ጠነስተልን ተመልካቾቻችን በዛሬው የኢሳት ልዩ ፕሮግራሞቻችን ላይ እንግዳይ ይላችሁ ቀርብ ያለው በዛሬው ቆይታችን ስለ ፋይናንሻል ሲስተምና ጤናማ የሆነ የገንዘብ አያያዝን በሚመለከት የህይወት ልምድ ምንጋራበት ነው አብራችሁን እንድትቆዩ በትህትና ጋብዛለሁ ተመልካቾቻችን በመግቢያ ላይ እንደተናገርኩት ጤናማ የሆነ የገንዘብ አያያዝና የህይወትን ልምድ በሚመለከት ይላችሁ የቀረብኩት እንግዳ ወይዘሮ የትናይት እሳቱ ከየቲ ፋይናንሻል የቢዝነስ አድቫይዘር የፋይናንስ አድቫይዘር ነች እንዲሁም ደግሞ የቲ ፋይናንሻልን መስራችና ባለቤት ነች እኔ ፕሮግራሙን በመምራት አብራችሁ መቆየው ጴጥሮስ መስፍን ነኝ በድጋሚ አብራችሁን እንድትቆዩ እየጋበዝኩኝ ወይዘሮ የትናይት ወይም የቲ አክብሬ ስለተገኘሽ እጅግ አድርጌ በተመልካቾች ስም ላመሰግነው እንዳለሁኝ እኔም እጅግ በጣም አመሰግናለሁ ጴጥሮስ ወቅቱን ያማከለ ተደርጎ የማይታወቅ ነገር በሩን ክፍት አድርጋችሁ ህብረተሰባችን በብዙ ነገር ይዳበረ እንግዲህ ህይወት በአንድ መንገድ ብቻ የሚሄድ ሳይሆን ሁሉንም ነገር ያካተተ ሲሆን ባላንስ ይኖረዋል ማለት ነውና የሚጎልብን ነገር ተረድታችሁ ጥያቄ አቅርባችሁ በዚህ ምክንያት ስለጋበዛችሁ እጅግ በጣም አመሰግናለሁ አመሰግናለሁ እኔም እንግዲህ በርግጠኝነት ዛሬ በዚህ ከኛ ከኢሳት ጋር ሲያውሽ ብዙ ሰዎች በጣም ደስ እንደሚላቸው ተስፋ አድርጋለሁ በተለይ በማህበራዊ ሚዲያ ባለሽ ተሳትፎ በቲክቶክ ላይ ዩቲዩብ እና ኢንስታግራም በሁሉም ላይ ባለሽ እንቅስቃሴዎች በርካታ ቪዲዮዎችን በመልቀቅ ማህበረሰቡን የሚያስተምር ነገር በመስራት ብዙ ነገር ያደረክሽ እንዳለ እኔም እከታተላለሁ እንደው ከዛ በፊት ግን ወይዘሮ የትናይት ማናት ባክግራውንዷ ምን ይመስላል ወይም ደግሞ ያለፈ የህይወት መንገዷና ጉዟ ምን ይመስላል የሚለው የሁሉም ሰው ጥያቄ ይሆናልና እስኪ ወይዘሮ የትናይት ማናት ወይም ደግሞ የቲ ማናት የሚለውን ንገሪን ጥሩ ጥያቄ ነው የቲ ማናት ለሚለው ከ1987 ዓመተ ምህረት ጀምሮ በአሜሪካን ሀገር በተለያዩ የህይወት ጉዞዎች የተለያዩ ትምህርቶች የተለያዩ የሥራ እና የንግድ ሁኔታዎችን በማዳበር ከ30 ዓመት በላይ በንግድ ስራ ውስጥ የቆየው ሰው ነኝ። በአሁኑ ሰዓት የሁለት ልጆች እናት ነኝ። የቲ ጉዞ አይ ቲንክ ያንን ይመስላል። በርግጥ ከኮርፖሬት አሜሪካ የተለያዩ ጉዞዎችን ተጉጃለሁ። ያንን መግለጽ የሚያስፈልግ ከሆነ ስቴፕ ባይ ስቴፕ እዛው በዛው ወደዛው እንግባ። ያው ተመልካቾች ግልጽ ለማድረግ ወይዘሮ የትናይት የሚለው ህጋዊ ስም ቢሆንም ግን ሁሉም ቦታ ላይ የምትታወቀው የቲ በሚል ስለሆነ እኔም የቲን ነው የምጠቀመው ደግሞም ቀለል ይላል እንደው የቲ ይሄ ማናት የሚለው ጋር ስንመጣ በኋላነት እንድታነሽልኝም የምፈልገው ከስም ባሻገር የሰራሽባቸውና የኖርሽባቸው የህይወት ልምዶች እጅግ በጣም በርካታ ናቸው ብዙዎችን ያስተምራሉ ከዛም ባሻገር ደግሞ ጠንካራ እናት እንደሆንሽ ውጤታማ ልጆች እንዳሉሽም ሰምቻለሁ ስለዚህ እንደው የቲ ማናት የሚለውን ከትምህርት ከስራ ልምድና ከቤተሰብ ሁኔታ ጋር አንድ ላይ ያያይዘሽ ብትመልሽልኝ በጣም ደስ ይለኛል እኔ እንግዲህ ከህፃነቴ ጀምሮ እጅግ በጣም ነፃነትና ፍቅር በተሞላበት ሁኔታ በሚሊተሪ ቤተሰብ ውስጥ አባቴ ኮሎኔል ሳቱ ጎበና ይባላል እናቴ ወይዘሮ የሺዳዲ ትባላለች ያሳደገችን ደግሞ አክስታችን ወይዘሮ አሰገደች ጎበና ትባላለች እና ብዙውን ዘመን ያው ከቤተሰቦቼ ጋር ብዙ አቴንሽን ተሰጥቶኝ በጥሩ ፍቅር አድጌያለሁኝ ያ ለዛሬው ኮንፊደንሴ ጥሩ መሰረት ሆኖኛል በዛው ውስጥ ግን አባቴ ደግሞ የህግ ተማሪም ስለነበረ የህግ ምሩቅ ስለነበረ ከአዲስ አበባ ዩኒቨርሲቲ በኃይለ ሥላሴ ጊዜ ማለት ነው በጃንሆይ ጊዜና ያ ነገር በቤተሰብ ውስጥ ለህግ መገዛትን ሀቀኛ ሆኖ መኖርን ከገንዘብ ጋር በተያያዙ ነገሮች ደግሞ ብዙ ጊዜ በአገራችን ብድር አደጋለው ተብሎ ስለሚባል የተለያዩ ነገሮችን በእውነት ለመናገር ከ9ኛ ክፍል ጀምሮ የኢትዮጵያ ውስጥ ነው ብለው ሰዎች እስኪጠይቁኝ ድረስ ከ9ኛ ክፍል ጀምሮ ኤቭሪ ሳመር እዚህ ሀገር ብለን የምንለው እዛ ሀገር ክረምት ላይ ደግሞ የተለያዩ ድርጅቶች ውስጥ ተቀጥሬ ለሁለት ወር የሥራ ልምድም የገንዘብ አያያዝም እንድማር የቤተሰቤ አመጣጥ አስተዳደጌ እጅግ በጣም ረድቶኛል። 9ኛ ክፍል እያለሁኝ ለምሳሌ የማስታውሰው ጎተራጋ ያለው አጂፕ የሚባለው ዋናው መስሪያ ቤት ውስጥ እንዴት ነው አካውንት ፔይብል አካውንትስ ሪሲቨብል የሚባለውን ነገር የኮመርሻል ሳይዱን ስለነበር በሃይ ስኩል የመረጥኩት እነዛን ነገሮች እንድማር ለማገኘው 150 የኢትዮጵያ ብር በወቅቱ ብዙ ነገሮችን ይሸፍናል የራሴ የባንክ አካውንት የነበረኝ ከ9ኛ እድሜ ጊዜ ጀምሮ ነበር ኢትዮጵያ ውስጥ ያለው በሚቀጥለው አመት ደግሞ ተሽሎ በሚቀጥለው ክረምት ደግሞ 10ኛ ክፍል ስገባ ወደ ሳሪስ አካባቢ ያለው ሬስ ኢንጂነሪንግ ተብሎ የሚጠራው
የእንግሊዞች ካምፓኒ እዛ ደግሞ ሲቀጠር 200 ኢትዮጵያ ብር ሆነ ማለት ነው። እንግዲህ በየጊዜው ያደክ ስትሄድ የተሻልክ ስትመጣ የበሰልክ ስትመጣ እድሜም ያንንም ሃይ ስኩል እድሜም ቢሆን ግን ከነበርንበት አንድ እድሜ በጨመረ ቁጥር እየበሰልን ነው የምንሄደው ማለት ነው። ልክ የምትጋግረው ዳቦ እሳቱ ሞቅ ያለ በመጣ ቁጥር ቴምፕሬቸሩ እየጨመረ በመጣ ቁጥር 350 እስኪ ደርስ ድረስ ሼፕ የተደረገውን ነገር እያዋሃደ እያስተካከለ መጥቶ ግን አንዴ 350 ሲደርስ እንደሚያበስለው አይነት ነገር ማለት ነው። ስለዚህ እነዛ ነገሮች የተለያዩ ድርጅቶች ውስጥ 12 ያክፍል እስኪ ደርስ ድረስ በክረምት እየሰራሁኝ ገንዘብ ማግኘትና ባንክ ቤት ማስቀመጥ የተለያዩ ነገሮችን በቤተሰብ ያመጣጥና ባኮታኮቱ ባያዙ ጥሩ ትምርቶችን ተመረያለሁ። እዚህም ከመጣው በኋላ ራሴን ችዬ የመጣሁበት እድሜ ላይ ብዙዎቹ ዛሬ ልጆቻችንም ቢሆን ራሳቸውን ችለው የሚኖሩበት አይደለም፣ ግን ያንን ሁሉ ህይወት ተጉዤ የማደርጋቸውን ነገሮች ሁሉ በአግባቡ ምንም ክፉ ነገር ሳይደርስብኝ እግዚአብሔርን አመሰግናለሁ ለዛ። ራሴን ችዬ ሰው ሳላስቸግር ግን የተለያዩ ስቴፖችን ወጥቼ መጨረሻ ላይ ወደ ቢዝነስ ዓለም ውስጥ ከመግባቴ በፊት በስፕሪንት ጋቨርንመንት ዲቪዥን ውስጥ የዋይት ሃውስን የቢሮ ኦፍ ፕሪዝን የኤፍቢአይን የኤርፎርስ ቤዙን እንዲሁም ሌሎች ሃይሊ ሴኩሪድ የሆኑ የጋቨርንመንት ኤቲኤም ስዊች እና ሲስኮ ራውተሮችን እነሱ ላይ ስፔሻላይዝ አድርጌ እዛ ላይ ሰራ ነበር። ከሴፕተምበር 11 በፊት የነበሩትም ማለት ነው። በቅጥር የሰራሁባቸው አመቶች እጅግ በጣም ውስን ናቸው። ከኖርኩባቸው 35 አመታቶች ከ30 በላይ በንግድ ዓለም ውስጥ ነውና ሬስቶራንት ነበረኝ። የራሴ ፍላወር ምሰራቸው ፍላወር አሬንጅመንትም የተለያዩ ዲሊቨሪዎች ማረግባቸው ነበሩ። ከዛም አልፎ ተርፎ እንግዲህ ወደ ኮርፖሬት አሜሪካ ደግሞ ምን ይመስላል የኮርፖሬት ፖለቲክስ እንዴት ነው ሰው እድገት የሚያገኘው ዲስክሪሚኔሽን የሚባለው እንዴት ነው እዛውስ ገብቶ ፊት ለማድረግ ምንድነው የሚያስፈልገው የሚለውን ነገር አይቼ ከጨረስኩ በኋላ ደግሞ ወደ ሪል ስቴት ቴክኖሎጂው ክራሽ ሲያደርግ ወደ ሪል ስቴት ዓለም ስመጣ እሱ ደግሞ የራሱ የሆነ ኤቲክስ እና ፕሮፌሽናሊዝም ከኔ አመጣጥና አስተዳደግ ጋራ በጣም በለው ላይ በቃ የሚጨምርና የበለጠ የሚያጠናክር ነገር ሆኖ አገኘሁት። ዛሬ ላይ በፋይናንሻል ሰርቪስ እና በሪል ስቴት ውስጥ ሁለቱንም እያገለገልኩ ነው ያለሁት። ሪል ስቴትን በሚመለከት ኢንተርናሽናል ካምፓኒ ሪማክስ ተብሎ የሚጠራው ጋር ነው ያለሁት። ፋይናንሻል ሰርቪስን በሚመለከት ደግሞ ፈርስት ፋይናንሻል ሴኩሪቲ የሚባል ቦታ አለሁኝ። እነዚህ ነገሮች ከኔ አመጣጥ ከኔ ኤቲክስ እና ፕሮፌሽናሊዝም ጋር መሄዳቸውን አጣርቼ እንጂ ሰዎች ይሄን አገኙ ያን አገኘ ይሄንን አወረደ ሰቀለ በሚለው ዘልይ ልገባ እንዳልችል ያደረገኝ አመጣጤ ጠያቂ አዋቂ ተጠቃሚ እንደሆነ አድርጎኛል። ለዛ ቤተሰቦቼን እጅግ በጣም አመሰግናለሁ። ያንን ግን ወደ ህብረተሰቡ ወደ ልጆቼ ይዤ እንደሄድኩት ሁሉ ወደ ህብረተሰቡ ይዤ መምጣት የምፈልገው ብዙ ጎደለ ብየምለው ነገር አለና ስኖር በአለም ሌጋሲዬ ያማረ ልጆቼን ፕራውድ የሚያደርግ የሚያውትን የሚያኮራ እንዲሆን ነው እንጂ በጥቃቅን ጥቅሞች ተሸንግሎ የተለያዩ ነገሮችን ስፔሻሊ ህብረተሰባችን ላይ ማንንም የሰው ፍጥረት ላይ የማድረጉ ጥማት እንዳይኖረኝ ሆኜ ተኮትኩቼ ያደኩነኝና ያ ነው የቲ ታሪክ። እንግዲህ ሁለተኛው ጥያቄንም አንድ ላይ ነው መልሽልኝ። ምክንያቱም ስላንቺ ይሄንን ኢንተርቪው ቀጠሮ ከያዘን በኋላ የቲ ማናት የሚለውን በዙሪያሽ ከሚያቆይ ሰዎች ለማጣራት እየሞከርኩኝ ነበር። ከሰማዋቸው ምስክርነቶች በጣም ያስገረመኝ የቲ በአቋሟ ጽኑ የሆነች እና ደግሞ ሰው በየትኛው መንገድ እንዲጎዳ አትፈልግም፣ ቢዝነስ ውስጥ የምታስቀድመው የሰዎችን ጥቅም ነው የሚል ነገር ሰማው። ቢዝነስ ግን የሰዎችን ጥቅም አስቀድሞ ውጤታማ መሆን ይቻላል? ምክንያቱም ብዙ ጊዜ እንደው በማህበረሰባችንም አካባቢ የሚሰማው በተለይ ለንግዱ ማህበረሰብ ጥሩ የሆነ ግንዛቤ የለም። ነጋዴ ከሆነ አጭበርባሪ እንደሆነ፣ ልክ ባልሆነ መንገድ እንደሚሰራ፣ ለሰዎች ስሜት እንደሌለው እንደማያዝን ተደርጎ ነው የሚቆጠረው። እና የቲ ቅድሚያ ለከስተመሮቿ ወይም ደግሞ ለምታማክራቸው ሰዎች ለነሱ ትርፍ ወይና ለነሱ ጥቅም የበለጠ ቫሊዩ ትሰጣለች እና ሀቀኛና እውነተኛ ነገር ከፈለክ እሷ ጋር ነው መሄድ ያለብህ የሚል ነገር ሰምቻለሁ። እንግዲህ የዛ ነገር የመጣው ከቤተሰብ አስተዳደግ ጭምር ነው ወይስ ሌሎች እንዲያሉ ባህሪዎችን እንድትላበሽ ምክንያት የሆኑ ነገሮች አሉ? አሉ። ከቤተሰብ አመጣጤ ዋናው መቼም የሰው ልጅ መሰረቱ ነው። ወዴትም አቅጣጫ ስትሄድ የሚያየው ሰው የሚፈርጅበት መንገድ አመጣጥህ አንደኛ ይወስነዋል። ከዛ ውጭ ደግሞ በዚህ በሪል ስቴት እና በፋይናንሻል ሰርቪስ ውስጥ እንደምታውቀው የዚህ የአሜሪካንን ኢኮኖሚ ገትሮ የያዘው ፋይናንሻል ሰርቪሱ እና ሪል ስቴቱ ስለሆነ እዛ ውስጥ ስትገባ በጣም ጥንቃቄ በተሞላው በህግ የታጠረ በእውቀት የተሞላ የሰው ልጆችን ማንነት በደንብ ሊፈትን የሚችል ነገር ግን ደግሞ
የሚስተናገደውም ሰው ደግሞ ትንሽ ፍንጭ አለው ብሎ የሚጠብቅ እንጂ እንደዚህ እንደኛ ህብረተሰብ ምንም ነገር ስለማያቅ ወይም ደግሞ ስለማያቅ ስለ 100% ማያቅ ነው ማለት ሳይሆን በእምነት ራሱን ጥሎ ሰው ላይ የሚሄድ ሰው በሁለቱም ኢንደስትሪዎች ውስጥ ይጎዳ ያለውኝ አንድ ሰው የሚያተኩረው ህብረተሰቡ ላይ ሰርቪሱ ላይ በሚሆንበት ጊዜ አድቮኬት ነው ያ ሰው የሚሆነ እንጂ ገንዘብ ቀጥረ አድቨርታይዝ የምታረገው ነገር አይደለም አንዱ በኮቺንግ አምናለሁኝ በሰራሁባቸው የንግድ ዓለሞች ውስጥ ሁሉ ጊዜም ኮች አለኝ እስከዛሬ ድረስ ኮች አለኝ ያ ኮች በአመት 6000 ብር እኔ ስከፍለው $6000 ስከፍለው እኔን በየወሩ እየደወለ በወቅታዊ ሁኔታዎች ላይ አፕዴት የሚያደርገኝና እንዴት አርጌ የሰው ልጆችን ማስተናገድ እንዳለብኝ የማቋርጥ ኩትኮታ በራሴ ላይ እንዲደረግ ገንዘቤን ከፍዬ ቀርባለሁ በትራል ኤነረር የምትሰራቸው ነገሮች ብዙ ጊዜ የሰው ልጆችን ይጎዳሉ ስለዚህ እነዛን ነገሮች ስታይ ሰውን ሰው የሚለው ነገር ራሱ ከዛም አልፈ ተርፈ ደግሞ ኢትዮጵያዊ ወይም ኤርትራዊ ብለ የራሳችን የሆኑት ሰዎች ጋር ስትመጣ እንደኔም እንዳንተም ራሳቸውን ሊያሻሽሉ ነው እዚህ ሀገር የመጡት አንተ አንድ ነገር እውቀት ስለሌለ ቤቱንም አየው የማይሆኑ ችግሮች ነገ ልውጣ ስትል መሸጥ ማትችልበት ነገር እኔ ልቦናዬና ያወቀና አይኔ ያየ አንተ ስትገባ ዝም ብዬ እንዳይህ አይደለም እዛውስ ላይሰንስ አውጥቼ የቆምኩት ባብዛኛው ለምሳሌ እንደዛ አይነት ችግር የሚያጋጥማቸው ሰዎች ይደውላሉ ያንን ነገር ኮሚሽኑን እኔ በዚህ ወር ይሄን አግኝቼ ይሄኛውን ቀዳዳይንና ቤተሰቤን አበላለሁ ብሎ ገንዘብ ላይ ያተኮረ ባለሙያ ሲሆን በማንኛውም መስክ ህብረተሰብ ሊጎዳ ይችላል ያ ነገር አሁን በብዛት ለምሳሌ በፋይናንሻል ሰርቪስ ውስጥ ይታያል ስብእና ይፈልጋል ህብረተሰባችን አባሎች የህብረተሰባችን አካሎች ናቸው ስለዚህ እነዚህ ነገሮች ስታይ በንጽህና ስትሰራው 10% of your time ሊሆን ይችላል እኔ ለምሳሌ ኦልሞስት 70-75 አንዳንዴም ገፍቶ 80% የሚሆነው የቀኔ ሁኔታ የተለያዩ ችግሮችን ይዘው ሰዎች ይደውላሉ አንድ በዚህ በፕሮዳክት ገዝተው ኢሞሽናል በሆነ ሁኔታ ወይ ቄሱ ናቸው እንደዚህ እንዳረገ ያረጉኝ ወይም ፓስተሩ ነው ያደረገው ካህኑ ነው ያደረገው የትምርት ቤት አብሮኝ የሚማር ነው ያኛው ዛጋ ማቀው ነው ተብሎ ልክ ወይየት ያገራችን ወይየት የሞላ የሞላ ያለ ወንበሩ እስኪሞላ እንደሚያስገባው ኮታ ሆነው ተሰልፈው የማይሆን ነገር ይዘው ያለሁኝ ያንን ይዘው ይመጣሉ ሌላው በልጆቻቸው በኩል ለምሳሌ አንዳንድ ነገር ልጅ ይሄን ያህል እድሜ ሆነው ግን አዲስ ባህሪ ያየሁበት ይሄ ነገር ምናም ብለው በሚያዩት በልጆች አስተዳደግ የምክንያት የሚደውሉ አሉ to be honest grocery ሄጄ ይሄን ያህል price ሆነብኝ ወይም እንዲህ አይነት ነገር አጣው የት ነው ያለው ብሎ አይደውልም እንጂ በአብዛኛው ህብረተሰባችን በማህበራዊ ጉዳይ በቤት ሪፋይናንስ ማድረግ መግዛት የተለያዩ ነገሮች ሲያስቡ ቢዝነስ ከፍታለሁኝና ፓርትነር ላገኝ ነውና ፓርትነሬ እንዲብሉኝ ምናም ብሎ አንዳንዱ በጣም በክፋት የተለወሰ ነገር ታያለ እኔ ብሆን አረጋዋለሁ እየጠይቃለሁ ወዲያው እኔ ብሆን ይሄ አድቫንቴጅ እንድመጣብኝ ስለማልፈልግ ማድረግ የምችለው ይሄ ነገር እንደዚህ መጥቶ ቀርቧል ይሄን በማድረግሽ ይሄን ሉስ ታረጋለሽ ወይም ታረጋለ ይሄን በማድረግ ይሄን ተጠቀማለ ይሄን ሉስ ታረጋለ ብሎ ማስረዳት ነው ውሳኔ በሰው ህይወት ላይ መወሰን ራሱ በዚህ ሀገር ወንጀል ነው ሁለቱም ኢንደስትሪዎቻችን አይፈቅዱም ምርጫን ሰጠና ግን እነዚህ ሰዎች ልዩነቱን ስትነግረው እኮ የሰው ልጅ አይምሮ አለው በጣም በሚገርም ሁኔታ ሶፊስቲኬትድ ሆነን የተፈጠረን ስለሆነ መጠቀም ብቻ ነው ያንን አይምሮና ያ ነገር ደግሞ ትሬንድ መሆን አለበት የሰው ልጅ በዛው ውስጥ ደግሞ እኔ ደከመኝ ሰለቸኝ ሳይል ማንንም ሊከፍለኝ አልፈልግም ግን አስተዋይ የሆኑ ጠያቂ አዋቂ ምራጭ ተጠቃሚ እንዲሆኑ ፈልጋለሁ ስለዚህ ያሉትን እድሎች ለከስተመሮች ተነግራቸዋለሽ መወሰኑ የነሱ ድርሻ ነው እርግጥ ነው በተለይ እዚህ ሀገር ደግሞ አንዳንድ ማስታወቂያዎች በተለይ የዚህ መኪና ካር ዲለርሺፕ ጋር ማስታወቂያዎች አለ አዲስ ሲሆኑ የኦንላይን ግብይት መንገዶች ያስተዋውቁ ምናየው ብዙ ሰው እዛ ቦታ ላይ ችግር ስለሚገጥመው ነው አስቦ ቀድሞ ተዘጋጅቶ ወስኖ ካልሄደ በተለይ መኪና ሽያጭ ላይ እዛ ያሉ ሴልስ ፐርሰኖች ወይም የሽያጭ ሰራተኞች በጣም ሰዎችን ለውሳኔ እንደሚገፋፉና እንደው ይሄ ኦንላይን ሲስተሙ የበለጠ ከዚህ ከስሜት ከግፊት ነፃ ሆኖ በቀላሉ አወዳድሮ መግዛት የሚችልበት እንደሆነ ያስተዋውቃሉ ምናልባትም ቴክኖሎጂ ወደዛ እየሄደ ይመስለኛል ከሰዎች ጋር ኢምፐርሰን የሚደረገው ኮንታክት የሰዎች ስሜት እየተጨመረበት ሰውን ወዳልፈለገው ውሳኔ እየገፋው በጣም እየተቸገረበት ብዙ ነገሮች እና ያለን እኛም በለተለት ህይወታችን ምን እንቸገርባቸው መወሰን ፈልገን
የቱ ከየቱ ይበልጣል ለሚለውን ነገር ለመወሰን በጣም እንቸገርባቸው በርካታ ነገሮች አሉ። ወደዛ ይጂሽ መሄድ አይቀርም ምክንያቱም ብዙ ጥያቄዎች በዚህ ዙሪያ ላይ እንድታስረጅኝ እኔም እንደ ባለሙያ ብቻ ሳይሆን እንደ ጋዜጠኛ ብቻ ሳይሆን ጠይቀሽ እንደ አንድ እዚህ ሀገር ላይ እንደሚኖር ሰው ማወቅ እንፈልጋቸው እንዲሁም ተመልካቾቼ ማወቅ እንፈልጋቸው በርካታ ነገሮች አሉ። ወደዛ እንመጣለን። ወደ ቤተሰብ አንድ ለመለሰሽ ስለ ልጆችሽ እስኪ ንገሪ። በልጆችሽ በጣም ስኬታማ እንደሆንሽ ሰምቻለሁ። ደግሞ ዌብሳይትሽ ላይም ገብቼ አይቻችኋለሁ። በጣም የሚያማምሩና ውጤታማ የሆኑ ልጆች አሉሽ። እንደው ስለ ልጆችሽ የተወሰነ ነገር ብትነግሪንና እነሱን እዚህ ስኬት ላይ ለማብቃት የሁሉም ሰው ወላጅ ስጋትም ጥያቄ የሚሆን ነው። ልጆቼ እንዴት አድርጌ ስኬታማ ማድረግ እችላለሁ የሚለው እንግዲህ ምግብ ልናቀርብ እንችላለን፣ ልብስ እናቀርባለን፣ ልጆቹን እንከልላቸዋለን። ከዛ ባለፈ ግን በህይወታቸው እንዴት ነው ስኬታማ የምናደርጋቸው? በትምህርታቸው፣ በኮሙኒኬሽናቸው፣ በሁሉም ነገር ላይ እንዴት ስኬታማ ማድረግ እንችላለን? የሁሉም ሰው ወላጅ ጥያቄ ነው። በአንቺ ልጆች ያገኘሽውን ስኬት እና እንደው ስለ ልጆችሽ የተወሰነ ነገር ብትይ። እነዚህ ነገሮች እንግዲህ አንደኛ እኛ እንደ ወላጅ ከማምጣታችን በፊት ያለን ባክግራውንዳችን ስለ ራሳችን አመጣጣችን ልንሰጥ የምንችለው የሰው ልጅ እንግዲህ ያለውን ነው የሚሰጠው። ጴጥሮስዬ 1 ሚሊዮን ብር ትሰጠኛለህ ስለ ኪሱስ ካለ ትሰጣለህ ከሌለ የለም ነው የምትለው። ስለዚህ እነዚህ ነገሮች ያለንን ስለሆነ ወደ ትውልድ የምናሸጋግረው አንድ መሰረትህን ያሳያል። ሁለተኛ ነገር ደግሞ በዚህ በምንኖርበት በሰሜን አሜሪካ ባህሉ ምን ይላል? እኛ የት ጋና ያለ ነው ባህሉ የት ጋና ያለው? ከሁለቱም ጥሩ ጥሩ የሆኑ ነገሮችን አንስተህ ከልጆችህ አንተነትህንም ባህልንም እንዲወዱ አድርገህ ሁለቱንም ሃይብሪድ አድርገህ እንዴት ነው እንደዚህ ሊሆን የሚችለው የሚለውን ነገር የሚያስደንቅ ነገር ልታወጣለት ትችላለህ። ነገር ግን እኛ ራሳችንን አንደኛው ተራ ቁጥር ላይ ያስቀምጠናል። የሰው ልጅ በደረጃ ከአንደኛ በላይ የት ሄደ ትለዋለህ? ጴጥሮስ እኮ በሚያደርገው ነገር አንደኛ ነው እዚህ ቤት ውስጥ ካሉት ሰራተኞች ብዬ ካልኩ የት ልትሄድ ትችላለህ? ከዛ ወዲያ ፍላጎቱም አይኖርህም አዲስ ነገር አለ ወይ ብለህ ለመማር፣ ምክንያቱም ጣሪያው ላይ አስቀምጫለሁ። እንደ ወላጅ በካልቸር በአመጋገብ በሁሉም ነገር አንደኛ ነን ብለን ስላስቀመጠን ያ አንደኛ የሆንበትን ነገር ደግሞ ይሄ በስራ መተርጎም የሚያስፈልግበት ሀገር ላይ ነው ያለ ነው። ሲያዩት አንደኛ የሚያስብል ነው ወይስ የት ነው ያለ ነው የሚለውን እነሱም ደግሞ ሰዎች ስለሆኑ ጀጅ እያደረጉት ይመጣሉ። ምን አይነት ሰዎች ናቸው ሊሉ ይችላሉ። በጣም ግሩም ሰዎች ናቸው ሊሉ ይችላሉ። ስለዚህ ባላንስ ያስፈልጋል። ባላንስ ባለመኖሩ ለምሳሌ አንዳንድ ሰዎች አንዳንድ ኬዝ ራሳቸውን ሊያጠፉ ሲሉ ሰዎች ከነገመዳቸው ይዘዋቸው አምጥተዋቸው 2-3 የሚሆኑ ሰዎች ዛሬ መሞቱንም ትተው ለእኔም እንደ ልጆች ሆነው ባልወልዳቸውም ግን ቦታ የማሳዙን ነገር እነዛ ነገሮች ለምን ሆኑ የሚለውን ነገር ዲስከስ በማድረግበት ጊዜ ዞሮ ወደኛ ማይ ዌይ ኦር ዘ ሃይዌይ የሚለው አካሄድ ጋር ይመጣና ቤተሰቦቹን ጋራ አንዳንድ ንግግር የሚያስፈልግበት ነገር አለ። ግን የልጆቼን ነገር ስትለው እኔ በተፈጥሮዬ እንግዲህ ይሄንን ቆራጥ ነች ብሎ የነገርህን ሰው በማምንበት ነገር ላይ ቆራጥ ነኝ። እኔ ራሴን የማየው እንደ ዳቦ ጋጋሪ ነው። ዳቦ ጋጋሪ ሆነ አንድ ሊጥ ዱቄት ማንም ሰው ከሱቅ ይገዛል አይደለም እንዴ? ያንን ዱቄት አምጥቶ እኔም ጋር አንተም ጋር ከምንገዛበት ሱቅ አምጥተን ገዝተናል። ታቦከዋለህ፣ እኔም አቦከዋለሁ። አንተ ሜቢ በሌላ ጉዳዮች ሌላ ነገር ላይ አትኩረ ቆይቶ ኮምጠጥ ያለም ሊሆን ይችላል ያ ሊጥ። እኔ ደግሞ አይን አይኑን እያየው ቁጭ ብዬ ሰዓቷን ቆጥሬ አላርም ሞልቼ ያችን ሊጥ እያየሁኝ ነው። ሁለታችንም ጋግረን ለገበያ እናቀርባለን። ዳቦ የሚገዙ ሰዎች ይመጡና ይሰለፋሉ። ያንን ዳቦ ያንተን ቀምሰው ቆመጠጠ ብለው ከዚህ በኋላ ለሰው ሁሉ ነግረው እዚህ ጋር ትጋግራታለህ እንጂ በምንም አይነት አይሸጥም። እዚህ ጋር ደግሞ ለምሳሌ እኔ ሰዓቷን ጠብቄ አይን አይኑን አይቼ ሰዓቱንም እሳቱንም አስተካክዬ ጋግር ያለሁኝ ሰዎች በጣም ተሰልፈው እንደውም የሰው ኃይል ያስፈልገኛል ማለት ነው ለመጋገር። በዓለም ላይ ማንም ወላጅ ያለበት ኃላፊነት ይህንን ዜጋ ዓለም ሊቀበለው የሚችል ሰው አድርጎ ማስረከብና ተራችን ሲደርስ መሄድ ነው አይደለም እንዴ? ያንን ስትረሳው እኛ እንዳደግ ነው። ጎረቤት አለ፣ አይ እኔ ባልደርስም እሳቸው እያዩት ዝም አይሉትም፣ ያበሉታል፣ ይሰጡታል፣ ከእነንትና ጋር ተቃምሶ እንትን ያደርገዋል፣ እሳቸው እያዩ ዝም አይሉትም ብለህ በሰው ላይ የምትጥለው ነገር አይደለም ኑሯችን። ስለዚህ እነዚህ ነገሮች በሚሆኑበት ጊዜ የራስን ትኩረት የሚፈልግ ነው። ሁለት ቦታ ልትሆን አትችልም። ገንዘብህንም ወደህ እንደገና ደግሞ ልጆችህንም ወደህ ሊሆን አይችልም። ገንዘብ፣ ጊዜ እና ፍቅር ይፈልጋሉ እነዚህ ሰዎች። እኔ ለእነዚህ ሁለት ልጆቼ በሴት አቅሜ ልጄ ትንሹ ልጄ 4ኛ ክፍል እያለ
بزيه بنوراتو بزمن عصوارات يا كفلسيون سن تعمليون دميتشل بزي ادمياتو جاغنانو متلوتن سو نا يودفيت منيوتاچون صافو تبلو تلك بوستر سي صاف بزو غزي مازرس داي لاي بفيسبوكم بمنم شير ادرغوالو ميت ماي هيرو ماي مام از ماي هيرو بلو مكنياتوچون زرزرو صفو نبر جانلت لاني اتس ا تيرنينج بوينت اندزا بلو مياسب كونه عالمون بني زوريا كادرغا ካለሁበት ምውረድ ሳይሆን መውጣት ነው ያለብኝ that changed my life ሁለተኛ ስራ እንደማስፈልገኝ ምንድነው ማድረግ ያለብኝ የሚለውን አስቤ ወደ financial service industry እንድመጣ ያደረገኝ ያ ነው እዛ ቦታ ላይ በመምጣቴና ያለውን ምርጫ ሰጥቼ እስቲ ዞር ዞር በሉ እንደ ወፍ ነፃናችሁ ብዬ ዞር ዞር ብለው አማርጠው የሚያስፈልጋቸው ነገር ያነሳሉ የማያስፈልጋቸውም ከሆነ እኔ ደውዬ እንደዚህ አሁን ሰው እንደሚያረጋው ባፍንጫህ ገብቶ በአይነህ ደም ሳይነካው ሊወጣኮ የሚፈልግ አይነት የአንፕሮፌሽናል ሆነ ሰርቪስ በፋይናንሻል ሰርቪስ ኢንዱስትሪው የሚሰጥበት ነውና እነዚህ አይነት ነገሮች የሉም ግን ያንን በማድረጌ ለነዚህ ለሁለት ልጆቼ በየአመቱ $74,000 እየከፈልኩ እንዳስተምር እግዚአብሔርና የማገለግላቸውም ሰዎች ያላቸው ፍቅርና አመነት ረድቶኛል $74,000 ኦገስት ላይ ወጥቼ በአንድ ቼክ ማስረከብ አለብኝ ለትምህርት ቤቱ ያንን ማረጋው ያ ፕራይቬት ስኩል አስገድዶኝ አይደለም ያንን ማረገበት አርቄ ሳይው እኔ አንድ ነገር በሆን እነዚህ ልጆች ወጥተው ወደ ፓብሊክ ስኩል በሚመጡበት ጊዜ የትምህርት አሰጣጡ ሲስተም ከየትኛውም ፕራይቬትም ሆነ ፓብሊክ ስኩል ጋራ ስለማይገጥም ችግር እንዳይገጥማቸው ዋስትና ለመስጠት ነው ምክንያቱም ሰው ተሰባሪ ነው እንወጣለን መመለሳችንን አናቅ ስለዚህ ኮሚትመንት እስከ አጥንት እስከ መቅኒህ ድረስ ነው የልጆች አስተዳደግ የሚጠይቀውና ልንረሳው አይገባም ምንም አይነት ምንም ንግድ የሚፈልግ በንግድ ዓለም ውስጥ የራሱን የእግዚአብሔር ተሰጥኦውን አይቶ እንጂ ከሌ ገብቶ እዛ ውስጥ ይሄንን አገኘ ያንን ጨበጠ ምናምን እኔ ምንም የለኝም ያለኝ ህብረተሰቡና ልጆቼ ናቸው እንጂ እንደዚህ እንደው ይሄ የምትበትነው የምታሳየው ነገር ጥየም ሄደው ዕውቀትና ስርዓት ለእግዚአብሔርም ለሰውም በስርዓቱ ለህግ ተገስቶ ማደርን በሚል በዛ ምክንያት የቀረጽኩት ነገር ስለሆነ ያ ነገር ልጆቼም አላሳፈሩኝም እግዚአብሔርም ጥረቴን ባርኮልኛል ስለዚህ commitment ነው በዛው ስለሰው ማሳየት የምችለው እንጂ ምናልባት public schoolም ጥሩ ቦታ ሆኖ ልታረጋው ትችላለህ ምናልባት private school ሆኖ ሌላ አይነት private school ሊሆን ይችላል እንደየሰው ሊመርጠው ይችላል ይሄንን አሁን ሰዎች በመታበይ ወይም ደግሞ 70 እና 80 ሺህ ብር ለሁለት ልጅ መክፈል አለባችሁ ማለት አይደለም ማንንም ራሱን ከማንንም ጋር ማወዳደር የለበትም ዋናው ግን ለዓለም ማንንም ሰው ሊቀበለው የሚችል ዜጋ አቅርቤ ታራይ ሲደርስ ይዳለው እንጂ እንዲማቀቁ መሆን የለበትም ብዙ ልጆች ለምሳሌ ከ3 ልጅ እስከ 10 ልጅ በአሜሪካን ዙሪያ በየወሩ ወላጅ ይቀብራል ምክንያቱም አንዳንዴ ስታየው እጅግ በጣም ያሳዝናል በፍጹም ማይነጋገር ኮሙኒኬት ማያደርግ ሰው አንድ ቤት ውስጥ ይኖራል ብለ ታምናለ ያውም በወላጅና በልጅነት ቶታሊ ኮሙኒኬሽን በማይኖርበት ጊዜ አይምሮ ስራ ሲያጣ በቀደም ቲክቶክ ላይ እንዳልኩት የሰይጣን መጫወቻ ነው የሚሆነውና ያልሆነና የሆነ ነገር አይምሯቸው ላይ መጥቶ ኦኬ ከፈርስት ጀነሬሽን ከኢሚግራንት ፋሚሊ ተወለደናል ጥቁር ነን በስማችን ማንንም ሰው ሊለየን ይችላል እኛ በመንፈልገው ያበሻ ስምን የሰጠናቸው ምንም ችግር የለውም እዛ ላይ ግን ያም ሆኖ ደግሞ ሰክሲድ እንዳያደርጉ አሸንፈው እንዳይወጡ የሚያደርግ አውቀን አይደለም ይወላ የገዛ ልጆቻችንን መንጎዳው ግን አገሩን ከሀገራችን ጋራ ባህልን ከባህል ጋራ ልጆቹ ደግሞ አሸንፈው ሊወጡ የሚችሉበት ነገር ሳንመዝን ቀርተን ይሄን ሶስቱን ነገር ሰጠናቸው በር ከፍተው ሲወጡ ደግሞ ቡሊ እንዲደረጉና እንዳያሸንፉ የሚያደርግ ሆነ እኔ እናንተስ በላይፍ ውስጥ ምን የሚያጓጓ ነገር አለ ከዛ ወዲያ ያመጣህ curb side ላይ ሆኜ እንደወድቅ እንደለምን homeless እንደሆነ ወይስ እንዳሸንፍ ነው ስለዚህ አንዳንድ ጊዜ በተለይ ለአዲሱ ጀነሬሽን መንገር የምፈልገው ሁሉ ነገር የሚቻል ነው በአለም ላይ ግን የምንፈልገው ነገር የሚጠይቀውን ነገር መጀመሪያ ሳናቅ ስንጨብጠው እቃም ይሁን ፕሮዳክትም ይሁን ልጅም ይሁን ትዳርም ይሁን ጓደኞችም ይሁኑ በውስጡ ያለውን ኃላፊነት ሳንመለከት ስንገባበት እጅግ ከፍተኛ አደጋ አለው ሳንወድቅ መማር እንችላለን ብዙ ስተቶች ተሰርተዋል በአጋጣሚ ባህላችን ቢሳሳትም አንድ ሰው ይደብቅና ድፍና አድርጎ ቁጭ በል ያኛው ደግሞ በተራው ሄዶ ወድቆ ይማር የሚል አይነት ስሜት የሚፈጠር ባህል ውስጥ ስላለን ያ ያሳዝነኛል የኔ ታሪክን ከመጀመሪያው እስከ መጨረሻው ብዙዎች መጽሐፍ ጻፍ ይሉኛል አንዳንዴ ዶክመንተሪ ስሪ ይሉኛል
لهولم سو افيلبل هونو كفت مون علبت يا نو ستوتاي له برت سبي بيي نو ماسبو بس اكل بتلي اي كلجوچو غار يالو نغر بتام تلك نغر نو انغدي سو باللو اقم غديتا انانشي من داسكمت شو 70 80 شي بر مكفل باچل انكون غن باللو اقمو بابليك سكولم بيهون እንዳልሹ ለማህበረሰቡ የሚጠቅሙና የሚያግዙ ልጆችን ማሳደግ ሐላፊነት የሚሰማው ወላጅ መሆን በጣም ትልቅ ውጤት ይመስለኛል። በተለይ ከስኬቶች ሁሉ የሚበልጠው ስኬት እንደው በልጆች የሚገኝ ስኬት ወደር ያለው አይደለም ብዬ አስባለሁ። ምናልባት ካልተሳሳትኩ ካሊል ጅብራን ይመስለኛል ልጆቻችንን ወልድናቸው እንጂ አልፈጠርናቸውም የሚል ሐሳብ ያነሳልና ልጆቻችን ወልደናቸዋል እኛ መንገር ነን በእኛ በኩል አልፈው እዚህ ማህበረሰብ ውስጥ ይገባሉ ያገለግላሉ እኛ ደግሞ እናልፋለን ይላል። ስለዚህ ከማለፋችን በፊት ግን ለመጡበት ማህበረሰብ የሚመጥን አስተሳሰብ እንዲኖራቸው አመለካከት እንዲኖራቸው መገንዘብ የሚችሉበት ነገር በእኛ ዋናው ነገር ላይ ኢንቨስት ማድረግ እንዳለብን ያነሳል። በጣም ትልቅ ነገር ነው ያነሳሽልኝ። እንግዲህ ሌሎች ወላጆችም ከዚህ ነገር ብዙ ይማራሉ በያስባለው። በተለይ አራት አመት ላይ ነው አይደል ልጅ አራተኛ ክፍል ላይ ያለ ልጅ ብዙ ጊዜ በእኛ ማህበረሰብ እኮ ነፍስ ሲያውቅ ብለን እንጠብቀው አድሚው 10ዎች ውስጥ ሲገባ ነው ነህ ነፍስ አላወቀም ብለን ብዙዎቹን ችላ ምንለው ነገር አለ። እንደውም የኛ ማህበረሰብ ወነቱን سنነጋገር ልጆችን የሚገፋ እንጂ ልጆችን የሚያቀርብ አይደለም። ባባባሎቻችን ባስተያየቶቻችን ልጆች ልጅ ይሰራው ለራታይ በቃም ልጅ እንደዚህ ሆነ ያለን እንገፋለን እንጂ አናቀርብም። ግን እንደው ከአራተኛ ክፍል ልጅ ሐሳብ ጠይቆ ከዛ ያ ልጅ ሲያስቀምጠው ማይ ማም ኢዝ ማሂሮ ሚሎን ነገር ይዞ መልሶ ለህይወትሽ ደግሞ ሌላ ግብ ይዞ መሄድ ለየት ያለ ልምድ ይመስለኛል። ምልህ ያው እንዳልኩ እንዳመጣጥህና ዓለምን የምታይበት መነጽር እዚህም ከገባሁበት ጊዜ ጀምሮ በእነዚህ ኮቾች በተለያዩ እንደነ ዚግዚግለር ያሉ በአሁኑ ሰዓት የምወስደው የሊደርሺፕ ኮርስ አለ ዘ ሂሮስ ጆርኒ ሚል ኤኒቲንግ ዳት ሴይስ ሂሮ ሂሮ የምትለው ቃል የገባችበት ሁልጊዜ ወደ ልጆቼ ይመልሰኛልና ዘ ሂሮስ ጆርኒ ለምሳሌ በዳረን ሃርዲ በጣም የታወቀ የሰክሰስ ማጋዚን ፋውንደር ኤን ሲኢኦ ነው። በዛ በኩል ይሄንን አመት እስከ ዲሰምበር ድረስ ቤት ውስጥ ሆኖ ሰውን እንዴት ቤተሰብ ጋር ሊድ ማድረግ እንደምትችል ባለህበት ኮርፖሬሽን እንዴት አርገ ሊድ ማድረግ እንደምትችል በቢዝነስ እንዴት አርገ ሊድ ማድረግ እንደምትችል ባሉ ሪሌሽንሺፖች በሙሉ ሊኮተኩት የሚችል ነገር ነው እና ያ ነገር ለምሳሌ እኔ አውቀው የሚከፈለውን ከፍዬ ግን ወደ ህብረተሰብ በጥርቃቅኑ እየቀነጨብኩኝ አንዳንድ ነገሮችን ጣል ያደረኩኝ ሰዎች አሃ ለካይንን ማድረግ አለብን እንዲሉ ማድረግ ስለምፈልግ የተለያዩ ነገሮችን ይዤ ወጣለሁኝ። ግን እኔ ልጆቼን ሳሳድግ ደግሞ አዘ ሲንግል ማዘር አሁን ያልኩ ማይ ማሚስ ማይ ሂሮ ያለው ያንድ አመት ከስምንት ወር ልጅ ሆኖ ነው። ትልቁ ልጄ ደግሞ የአምስት አመት የሶስት ወር ከአምስት አመት እና ሶስት ወር ልጅ ሆኖ ማለት ነው። እና እነዛ ነገሮች ረጅም ጉዞ ስትጓዝ እንደዚህ ሀገር ይሄ የፍቺ ሴረሞኒ ምናምን ያሉትን ነገሮች ሰንጥቀህ የምትካፈልበት አይነት ነገር አለ። እነዛን ነገሮች ሰንጥቄ ላካፍል ስትል አንዳንድ ቢሎች እንደውም ብቻህን ሆነ ጫን ብለው ሊጫኑ ይችላሉ። ከዛም አምባጓሮ ምኑ ምኑ ስታየው ብዙ ነገር አለ በዛ ውስጥ የምታልፍባቸው። ግን ሁልጊዜ የሰው ልጅ በውጣ ውረዱ ስለናልፍ ነው የመጣ ነው። በዛ ውስጥ ግን አሸናፊ ለመሆን ሁልጊዜ ወደ ጎን እየገፋን ኔጌቲቭ የሆኑትን ነገሮች አስቸጋሪ ናቸው ብለን ምንላቸውን ነገሮች እንዴት አማያስቸግሩ እንደሆኑ ምንሞክርባቸው ምንጠርባቸው መንገድ አለ። እድሜ ለዚህ ሀገር ሲስተም ሁሉ የተሰራ ስለሆነ ልናደርጋቸው ምንችላቸው ነገሮች ናቸው። ግን ብዙ ጊዜ ከባህል ተጽዕኖ የመጣ ወይም ደግሞ ልምድ የመጣ አንድ ሰው ሲመጣ በቃ ከዛ በኋላ መነሳት እንደሌለበት አድርጎ ከዛ በኋላ ያንን ነገር ደግሞ ለራሱ እየነገረ አካባቢው ላይ ያሉትን ሰዎች በሙሉ ሙከራ ማድረግ እንደሌለባቸው መንገር ያለብን ግዴታ ያለብን የሚመስል ባህል ውስጥ ነው ያለነው። እነዛን ነገሮች ከባህላችን ውስጥ በጣም ጥሩ ሆነው በማንነታችን እንድንኮራ የሚያደርጓሉ። ከባህላችን ውስጥ ደግሞ እያየን ከነነፍሳችን ሊቀብሩ የሚፈልጉ በጉያችን ይዘናቸው ግን በተጽዕኖ ልንለቃቸው ማንችላቸዋሉ። ስለዚህ እንዴት ነው በቃ አይደል አንዳንዶቹ ልክ አምስት ጣጥ ኖሮ አንደኛው ይሄኛው ከሆነ መጥፎ ባህል ሊጎዳህ የሚችለው ኦልሞስት ካንሰር ሆኖ እንደዚህ ሊያጠፋ ከሆነ ያንን ቆርጣ ሌሎቹን ማዳን ግድ ይላል። ስለዚህ ልጆቻችንም እንዲገምቱ ነው ያስፈልግም። ሪያሊቲ ሪያሊቲ ነው፣ ፋክቱን ፋክት ነው ብሎ መቀበል ያስፈልጋል። ግን በአለም ላይ ስንኖር ከባዱ ስራ ብለን ምንለው ልጅን ወልዶ በፍቅር በሰላም ያሳድገ የደረሰበት ቦታ ጋር በሚቀጥለው ህይወታቸው ማድረግ ያለባቸው ነው። አሁን የመጀመሪያ ልጅ ከ3 ወር በኋላ በዚህ ሳምር ላይ በሜይ 14 2022
ከዩኒቨርሲቲ ግራጁዌት ያረጋል ትንሹ ልጅ ደግሞ በሜ 20 የልደቴ ቀን ከሃይ ስኩል ግራጁዌት ያደርጋል በጣም ዩቪኤ የሚባለው ዩኒቨርሲቲ አክሰፕት አድርጎታል እና ዩቪኤን ብዙዎች ቨርጂኒያ ያለው ያቆታል በጣም ፕሬስቲጂየስ የሆነ ዩኒቨርሲቲ ነው ዛጋ አክሰፕታንስ ለማግኘት በተለይ በዚህኛው አመት ላይ ከፍተኛ ኮምፒቲሽን ኖሮ ኤርሊ አፕላይ አድርጎ የጻፉለት ደብዳቤ እጅግ በጣም በቃ በእኛ ባህል የሚነገር ቋንቋ የሚመስል ነው በቃ እስከዛሬ ላረከው እስከዛሬ ድረስ አቺቭ ላደረከው ስለማንነትህና ደሞም ኬር ስለምታረጋቸው ላንተ ኢምፖርታንት ናቸው ብለህ በምትልባቸው ነገሮች ላይ ዩቪኤ አንተን ለመቀበል ወስኗል አይ ሆፕ አንተም እኛ እንደተሰማን ስለትምርቴታችን ተሰምቶ ተቀበለዋለሁ ኦፈራችንን ብለን እናስባለን ሲል ኢትወሶ ታቺ ለኔ በጣም በጣም በተለይ የዚህ ከሃይ ስኩል ግራጁዌት አድርጎ ወደ ኮሌጅ መሄድ ኮሌጅ የሚፈልጉት ቦታ ላይ ማግኘት እነኚህ እንግዲህ እዚያ ሀገር ለሚኖር ሰው በደንብ ይገባዋል ኢትዮጵያ እነኚህ ነገሮች ብዙ የሚያሳስቡ አይደሉም አንድ ተማሪ ጥሩ ውጤት ማምጣት ብቻ ነው የሚጠበቅበት መንግስት ይመድበዋል ከዛ መንግስት በመደበው ዩኒቨርሲቲ ይማራል እናልባት እንግዲህ ከሀገራችን ኢኮኖሚ አንፃር ይብዛ የሚነስም ባሉት አቬለብል በሆኑት ዲፓርትመንቶች ውስጥ እንመደባለን ብዙ ጊዜ የፍላጎትን የማግኘት ጉዳይ እንደ ሀገራችን እድገት ይወሰናል ግን ምን ኖረው እዚያ ሀገር ላይ ነው በተለይ በዚህ በአሜሪካ የሚኖር ሁሉም ወላጅ ልጁን አሳድጎ ሃይ ስኩል ግራጁዌት አድርጎለት ከዛ ደግሞ የሚፈልገው ኮሌጅ እንደዚህ ያለ መንገድ ሲቀበለው ያው ድርብ ደስታ ነው የሚለው የሚሆነው እንግዲህ እንኳን ደስ ያለሽ ነው ማለት በድጋሚ እንግዲህ የኢቲ ልጆችም እናንተንም እንኳን ደስ ያላችሁ እነሱንም እንግዲህ አንድ ቀን እግዚአብሔር ይፈቅድ የህይወት ልምዳቸውን የምንጋራበት ለሌሎች በእነሱ ድም ይላሉ ወጣቶች ብዙ ነገር የሚያስተምሩበት ነገር ይኖራልና ጊዜ እንደሚኖርን ተስፋ አድርጋለሁ ወደ ቢዝነሱ ጉዳይ እንምጣ አንድ ነገር እዚህ ላይ ላክ በሚገርም ሁኔታ ለብዙ ወላጆች ይጣቀማል ብዬ ነውና እኛ ምናረጋቸው መልካም ኤነርጂ ሊሰጡን ፖዚቲቭ ሊያደርጉን ወደፊት እኛንም ህብረተሰብንም ተሸክመው ሊሄዱ የሚችሉ መልካም ነገሮች ላይ እኔ ልጆቼን ከ 8 አመታቸው ከ 9 አመታቸው ጀምሮ በየሳመሩ እኔ ከፍዬ የሚሄድባቸው ትልልቅ ኮርሶች ውስጥ ካፌ ቁጭ አድርጋቸው እኩል ኖት ተቀበለው የቻላችሁትን ጻፉ ይያልኩኝ ይሄዱ ነበርና እነዛ ነገሮች ሲሄዱ ለምሳሌ ልጆች ሆነው ህፃናት ልጆች ኮካኮላ ለመጠጣት ሁሉ ግዜ የሚጣፍጥ ነገር ምናምን የተለመደ ነው ሁሉም ቦታ ወይ ጁስ ወይ ሶዳ በአብዛኛው ልጆች ደስ ብሏቸው ሲጠጡ ታያለና ይሄው ያልኩህ ለምሳሌ ዘ ሂሮስ ጀርኒ ኮርስን የሚሰጠው ዴረን ላይቭ መጥቶ እዛ ላይ ስለ ኮካኮላ ያለውን ችግር እና ሰዎች በተለያየ በሽታም ይሁን በእጾች መለማመድ ያልሆነ ነገር ውስጥ ገብተው በያንግ ኤጃቸው እንደሚሞቱ ከስዕል ጋራ ጥሩ ፕሬዘንቴሽን አድርጎ ነበር። ያ ቀን የመጨረሻ የሶዳ መጠጫ ቀን ሆነ ማለት ነው አልጠጡም ከዛ በኋላ። እና አንዳንድ ጊዜ ወላጅ እኛ ምን ነግራቸው ብቻ ሳይሆን ከሌሎች ሰዎች አንደበት የሚወጣው ነገር ደግሞ እጅግ በጣም አስተማሪ ሆናልና ያንንም አንዳንድ መላ መምታት አለብን እጅግ ብዙ ናቸው ኢንግሪዲየንቶቹ ግን anybody እኔ am willing to share ይሄን ነገር ከመታበይ ከመናምን ከመኩራራት ሳይሆን ብናደርግ አንድ ሰው አንድ ልጁን ቢጠብቅ ሌሎችንም አብረን እንጠብቅበት ካሉ ነው በስተቀር ያንን ልጁን ሲሞት በጎኑ ሳጥን ላይ አስገብቶ የሚሄድ ወላጅ የለም ቀርተው የራሳቸውን ዘመን የሚኖሩ ናቸው ግን እንዳይንገላቱ እንዳይቸገሩ በብልሃት በዘዴ ሊጠቅማቸው በሚችል ሁኔታ መጓዝ ማለት ነው ስለዚህ እቺን ልጆችን በህይወት ዘመናችን ምናሳተፍበት ነገር እሷ ላይ ይበርቱላለሁ እነሱ ነው በትክክል ደግሞ መኩራት ነው ብዬ ማላስብም ይሄ ላይፍ ኢንቨስትመንት ነው ለፍተሽ ደክመሽ ያገኘሽውን ውጤት መናገር ለሌሎችም ምሳሌና ጥሩ ተሞክሮ የሚሆን እንጂ እንደ መኩራት ይቆጠራል ብዬ አላስብም እንደዛም ይቆጠር ከሆነ ይሄንን ልምድ መስበር ነው ያለብን ጥሩ ተሞክሮን ለመናገር መፍራትና ወደ ኋላ ማለት የለብንም ጥሩ ተሞክሮ ሲኖረን ውጤታማ ስንሆን በራሳችንም በልጆቻችንም ስኬታችን ሲታይ እንግዲህ ሰርቶ ለፍቶ ውጤት ያገኘ ሰው ያልተናገረ እንግዲህ ውጤታማ ገበሬ ነው አይደል ስለ እርሻና ስለ ምርት ሊናገር የሚችለው ስለዚህ ይሄን መናገር አግባብ ነው ደሞ ይሄንንም ልምድና ባህል መሰበር አለበት ይያስባለው እንደው ወደ ፋይናንሱ እንምጣ ጤናማ የሆነ የገንዘብ አያያዝ ሁኔታ የብዙ ሰው ጥያቄ ነው እዚህ ሀገር ሰው እንግዲህ ቀደም ብለሽዋል ሁላችንም ስንመጣ ሰርቶ ለመለወጥ አይምሮ ውስጥ ይኖራል ወይ ለመማር ይፈልጋል ወይ ቀጥታ ገንዘብ ወደሚያስገኝ ነገር ውስጥ የሚገባል የተወሰነ ስልጣናም ይወስዳል ብቻ ሰው ራሱን ለመለወጥ ቤተሰቡን ለመለወጥ ወይም ደግሞ ለሆነ ማህበረሰብ ለመጥቀም ብሎ
ብዙ ይለፋል ብዙ ይደክማል በዚህ ሁሉ ሂደት ውስጥ ገንዘብ የሚባል ነገር ይመጣል እኛ ባደግንበት ማህበረሰብ ገንዘብ አጥፊ እንደሆነ ድህነት የጽድቅ መስመር እንደሆነ ተደርጎ ነው የምናድገውና እንደውም ገንዘብ ያለው ሀብታም የሆነ ሰው ሁሉ ምናልባት ሰይታት ሱት የሆኑ የሃይማኖት ትምህርቶች ትርጓሚ ሊሆን ይችላል ማህበረሰባችን ገንዘብና ጤናማ የሆነ ህይወትን አራርቆ ወይም ፈርቶ ነው የሚያያቸው ስለዚህ ብዙ ግንዛቤ ብዙ ዕውቀት የለንም እዚህ ሀገር ስንመጣ ደግሞ የሚገጥመን ትልቁ ቻሌንጅ ገንዘብን ጤናማ በሆነ መንገድ መቆጣጠር መቻል ማኔጅ ማድረግ መቻል ነው እንዴ በእናንተ በፋይናንስ አገላለጽ ጤናማ የሆነ ገንዘብ አያያዝ ማለት ምን ማለት ነው ጤናማ የሆነ የገንዘብ አያያዝ ማለት ለኔ ወይም እንደ ኢንደስትሪ ባለሙያ የሚታየኝ ምንድነው አንድ ሰው ገንዘብ ይኖረዋል ያንን በጀት አድርጎ መኖርን መልመድ አለበት በጀት አድርጎ የሚተርፈው ነገር ሊኖር ይችላል ያ የሚተርፈውን ግን በጣም ብዙ ፕሮዳክቶች ስላሉ ከውቀት ጋራ የሚፈልገበት ቦታ ጋር ማዋል አንድ ነገር ላይ ማዋል ብቻ ሳይሆን ዳይቨርስ የሆኑ ቦታዎች ላይ በማዋል የሚጠቀምባቸው ነገሮች አሉ ለምሳሌ አንዳንድ ሰው ባንክ እኮ እንደዚህ ብሎ 10 ብር ከፍለ ይሄ ነው 10 ሚሊዮን የሆነ የውጣ አስተና ሰጣለሁ ብሎ ሊል ይችላል እነዛ ነገሮች በዩኒት ከፋፍለዋቸው ያንዳንዱ አንድ ዩኒት ስንት ነው ብሎ ሲያባዛው ሜቢ 6000 ብር ሊሆን ይችላል 10000 ብር ሊሆን ይችላል የውጣ አስተና የሰማው ግን 1 ብር ከፍለ 1 ሚሊዮን ሊሆን ይችላል የሚለው ነገር ነው ግን በሚሞትበት ሰዓት ሊቀበል የሚችለው ገንዘብ ኦሬዲ ተቋጭቶለታልና ብዙ ጊሚክ የሆኑ ነገሮች ስላሉ እነዛን ነገሮች ለይቶ አጣርቶ ማወቅ አለበት ምንም የሚያራሩት ነገር የለም ስለዚህ አንዳንድ ሰው ስታክ ማርኬት ላይ ጫወታለው ሊል ይችላል በህብረተሰባችን ውስጥ በ2020 ከ0 ማለት ከአንድ ብር ጀምረ እስከ 200 ሺህ ዶላር ድረስ ሉዚ ያደረጉ ሰዎችን አይቻለሁ አነጋግሬ ያለሁኝ ይሄ ሰው 200 ሺህ ብር ድረስ ምን ስትፈጠር ነው ምናምን አይ ሰዎች እኮ በእጃቸው ላይ አፖችን ተጠቅመው እንዲ ሲያረጉ አይቼ እኔም አደረኩ አለ መጨረሻው ይሆን አይደለም ዕውቀት ስለመጠየቅ ወይም ደግሞ ራስን በእውቀት ማዳበር ከመንካታችን በፊት ያስፈልጋል እያንዳንዱ ፕሮዳክት ባለሙያ ያለው ከበስተኋላው እያንዳንዱ ደግሞ ፕሮዳክት የራሱ የሆነ የተለያዩ ካምፓኒዎች ስፔሻላይዝ ያደረጉባቸው ውስጡ አንዱ ነገር ሲነካ ሚዛኑ ሚዛባበትና የተለያዩ ውጤቶችን የሚሰጥበት ነገር አለ ስለዚህ ስታክ ማርኬት ላይ ለመስራት የሚፈልጉ ሰዎች መጀመሪያ እውቀቱን ራሳቸው ማግኘት አለባቸው you got to spend money to make money የተባለው ለዚህ ነው ስለዚህ ራስህ ላይ ኢንቨስት አድርገህ ራስህን አዋቂ ሳታደርግ ዝም ብለህ በትራያል ኤንድ ኤረር ብትጨብጠው 200 ሺህ ብር በቀላሉ ሊጠራቀም የሚችል ገንዘብ አይደለም ማጣቱ ሊጠቅም አይገባም ማጣቱ ደስ ሊለን አይገባም ያ ሰውዬ ግን ወጥቶ እንኳን እንዲሆንኩኝ ብሎ እንዳይናገር ያቺ የባህል ተጽዕኖ አለች በጣም በከባድ ሁኔታ ሰው ያጣል ያገኛል የሚያገኙት አንዳንድ ጊዜ በድል ይሆናል አንዳንድ ጊዜ በውቀት ይሆናል አንዳንድ ጊዜ ለዛ ስራ የተሰራውን ባለሙያ በማነጋገር የተለያዩ አሎኬሽኖችን የተለያዩ ስንት ፐርሰንት እዚህ ጋር ቢሆን እንደሆነ ያለፈው 10 አመት ፐርፎርማንስ ያለፈው 20 30 አመት ፐርፎርማንስ ይሄ አንተን እንድታረግበት የሚፈልገው ነገር ምን ይመስላል የሚለውን ጥናት ሳይወስዱ የተለያዩ ነገሮችን ያረጋሉ ማኒ ማርኬት ውስጥ አስገባው ይለዋል ስንት ነው ኢንተረስት ሬቱ ኦፍ ኮርስ ከሴቪንግ ይሻላል ሴቪንጉ 0.01 ስለሆነ እዛኛው ጋር ስትሄድ ከ0.01% በላይ ስለሆነ ያንን ሲሰጠ ግን እሱ በቂ ነው ወይ ሌላስ ምን አላችሁ ሌላስ ይያለ መጠየቅም ይችላል ያለ ይሉንታ ያለ ኢሞሽን ከዛ ካጠርነው አጥር ከኢሞሽን እና ካልቸራል አጥር ውጭ ካልወጣን በስተቀር ብዙዎች ቪክተም እንዲሆኑ የተደረገው አለ ላይፍ ኢንሹራንስ አለ አንዩቲ አለ አንዳንድ ሰው አንዩቲ ውስጥ አስገብጬ እኔ ለ10 አመት ለ5 አመት ገንዘብ ማስቀመጥ አልፈልግም ኦኬ ዛሬ አስገባው በሚቀጥለው አመት ፈልጋለሁ ብትል ገንዘብህን plus a percentage of ዛላይ ጋራንቲ ያደረገው ኢንሹራንስ ካምፓኒ ይዘህ የምትሄድበት ደግሞ ሌላ አይነት ፕሮዳክት አለ 50 ሺህ ብር አለ 50 ሺህ ብሩን ስታመጣ ወደ 200 300 ሺህ ብር የህይወት ዋስትና ሴኩሪ ያረጋግልሃል ከዛ በኋላ ሌላ የምትጨምረው ገንዘብ የለም አንዴ ነው ዳምፕ ያደረከው ዛላይ ያስገባው ግን ያ ገንዘብ ኢንትረስት እየሰራ በፈለከው ጊዜ ያለ ፔናልቲ እንድታረጋዋል አንዩቲ ላይ ተቃውሞአለኝ ይቆይብኛል ብሎ የሚል ሰው የኛ አገር ሰው አይ ቢሄድስ አይ አንድ ነገር ቢዝነስ ኦፖርቹኒቲ ቢያጋጥም ይምናምን ለሚለው ነገር መልስ የሚሰጥ ነገር አለ ያ የሚፈልገው ሌላስ ያለ የሚጠይቅ ባለሙያ ደሞ ትግስት ኖሮት ከገንዘብ ውጪ ይሄ ሰው ያለውን ነገር እዚህ ጋር ያለውን በሙሉ ቡፌና ቀርብለት እዚህ ጋር ያሉት ነገሮች ምናልባት ከበላሁት ሊያመኝ ይችላል ብሎ ከሰጋ ሌላ ደግሞ በፌም ይዘረጋ ሰው ጋር መሄድ ይችላል ማለት ነው ስለዚህ
እጅግ በጣም ሰፊ ፕሮዳክቶች አሉ። አንዳንድ ጊዜ የራስን ገንዘብ ትንሽ ጣል አድርገህ ወደ 25% 75%ን ደግሞ ከባንክ መጥቶል በሰው ገንዘብ ደግሞ ኦቨር ሚሊዮን ዶላር የምትይዝበት ነገር አለ። እነዛ ነገሮች የሰው 75% ባይኖር ኖሮ ባንተ 25% የት ልትደርስ እንደምችል ያሳያል። የሰዎቹ ወይም የባንኩ 75% በመግባቱ በሰው ገንዘብ ምን እንዳገኘ ያሳያል። ያ ለምሳሌ የላይፍ ኢንሹራንስ ፕሮዳክት ቢሆንም እንኳን ሪል ስቴትን ደግሞ በሌላኛው ፊልድ ብታዩ አንድ ሰው 5% 10% ዳውን አረጋለው ሊል ይችላል 3% ዳውን አረጋለው ሊል ይችላል። ሌላው ገንዘብ ከየት ነው የሚመጣው ስትል ባንኩ ይሰጣዋል። 3% አደረጋው 90% 97%ቱን ይሰጣዋል። ስንት ነው ኢንተረስት ሬቱ ይላል ኦብሊጌሽኑን ያቀዋል ይወስዳል። ከአምስት አበል በኋላ ይመጣና ጴጥሮስ ቤቴን እኮ ሸጥኩኝ ይገርማል 100 ሺህ ብር አተረፍኩኝ። በማን ገንዘብ ነው 100 ሺህ ብር ያተረፈው? በዛ 97% ነው እንጂ የ100 ሺህ ብር ቤት ገዝተን 3 ሺህ ብር ዳውን ባደረግነው አይደለም። ይሄ ኦፖርቹኒቲ የመጣው ማመዛዘን መቻል አለብን። ማመዛዘን ነው አሁን የጠፋው። ስለዚህ ሆ ሲባል ስለ ላይፍ ኢንሹራንስ ይነጋ አንተ ከሌኮሞተ እንዲህ ያገኘ ያገኙትንም ያላገኙትንም ደባልቁ ሲያወራው ከመነት ቤቶች ሲመጣ ከመናቃቸው ሰዎች ሲመጣ እንደው ወደሱ እንመለስበታለን ይቅርታ አላቋርጥሽና እንደው እሱ ጋር ስለምንመጣበት በደንብ መንካት ስለሚገባን ስለዚህ ጤናማ የሆነ የገንዘብ አያያዝ ወይም አጠቃቀም ማለት እውቀት ላይ የተመሰረተ የገንዘብ አስተዳደር ልንለው እንችላለን። አዎ ዳይቨርሲቲ ሆነ በእውቀት ላይ ሪዛልቱ ሪተርኑ ፐርፎርማንሱ የሚታወቅ ነገር ላይ ስታስገባው ጤናማ ነው። ሆነን ለመናገር ጥሩ እንቅልፍ ተኛለ የፈለገ ነገር ይምጣ ያ የሚመጣው ነገር የምትመክተበት አንዳንዴ ልምጭ አንዳንዴ ጥሩ አርጩም አንዳንዴም ከባድ ነገሮች ያንን ነገር ሳይመጣም ልትመታም ትችልበት ነገር አዘጋይታል። ስለዚህ ቤዚካሊ በር አለ መስኮት አለ ሁሉም ቁልፍ አላቸው። ሌባ ይገባል ብለ ታስባለህ እንደገና ደግሞ አላርም ተክልሃል እና ያ ሰውዬ ገና ሪስኩን ቀንሽዋል ማለት ነው። ቀንሰዋል እና የለም እንጂ ደግሞ ገና ሌባው ከውጭ ሲመጣ በስልክ ላይ ወደ ቤት ሲጠጋ ስልክ ምልክት ሰጥቶ የምታየው ከሆነ ኦሬዲ አንተ በርጋ ሳይመጣ something happened አንተም ደውለ ወይ አላርሙ ምልክት ሰጥቶ ያ ሰውዬ አንተ ጋር ሳይመጣ እኮ አስቆመህዋል። እንደዛ ማለት ነው። ሰላም ማግኘት አለብን እንጂ እየባነንን ልንተኛ ምንችልበት አይደለም። በጣም ጥሩ። እንደው ይሄን ነገር ብሬክ ዳውን ያደረግነው እንዴ? ለምሳሌ አሁን እንደው ለሁሉም ሰው ቤተኛው ኑሮ ላይ ላለ ሰው የሚጀምረው ምሮስ ጥያቄ የሚመጣው ምክንያቱም ኢንቨስትመንት ምናምን ሲባል ብዙ ሰው በሚሊየን ዶላር ወይም ደግሞ ላይክ 100,000 ምናምን ነው አይምሮ ውስጥ የሚመጣው። ግን እንደው ከእለት ደሞዝ እንምጣ። አብዛኛው ማህበረሰባችን ተቀጥሮ የሚኖር የእለት ተእለት ህይወቱን እያሸነፈ የሚኖር ሰው ስለሆነ እኔ ከወር ደሞዜ የተረፈኝን ብር 50ም ትሁን 100ም ትሁን ምን ላርገው ምን ላይ ላውለው? ባንክ ላስቀምጠው ወይስ ደግሞ በዚህ በኩል አሁን ምን ሰማቸው አድቨርታይዝመንቶች አሉ ስታክ ማርኬት ብትገዛ ይላሉ ይሄን ብታደርግ ብዙ የሚነገሩ ነገሮች ስላሉ እንደው የሁሉም ሰው ጥያቄውናል ብዬ አስባለሁ። ሰርቶ ከመያገኘው ወይም ለቤቱ ተጠቅሞ የምትተርፈው ትንሽዋን ገንዘብ ምን ቢያረጋት ጥሩ ነው? ቤት ቢያስቀምጣት ነው ካሽ አድርጎ ወይስ ደግሞ በዛው ባንክ ላይ ሲስተም ውስጥ ቢያስቀምጣት ነው ወይስ ደግሞ ወደ ምን ቢለውጣው ነው የተሻለ የሚሆነው? የመጀመሪያው ኢንቨስትመንት ምን ቢሆን ጥሩ ነው? ወይ የመጀመሪያው ኢንቨስትመንት ለምሳሌ ኦፕሽን ተሰጣለ ለሰው። እኔ ለምሳሌ ትሬድ አረጋለሁ የራሴን ኢንስቲትዩት ውስጥ ሄጄ የሚጠይቁትን ከፍዬ የራሴን ዕውቀት ይዤ የራሴን ትሬድ ማደርጋቸዋለሁ። ማርኬቱ ወደ ላይ ሲወጣም ማገኛለሁ፣ ማርኬቱ ወደ ታች ሲወርድም እንዴት ማግኘት እንደምችል ተምሬ አደርጋለሁ ያንን ነገር እንጂ ሲወርድ አብሬ ወድቅበት ሳይሆን ሲወርድ እንዴት እንደማገኝ በኢንስቲትዩቱ አማካኝነት ተምሬያለሁ። ስለዚህ እነዚህ አሁን ለምሳሌ 50 ዶላር በወር የሚተርፈው ሰው ኖሮ ስታክ ማርኬቱ ስለግባ ሲል ሊያደርጋቸው የሚፈልጋቸው የአሴት አይነቶች ምኑንም ይመረጥ ምንም ቮላቲሊቲው ከፍተኛ ስለሆነ ሳምንትም ወይም አንድ ቀንም ሳይቆይ ሊጠፋም ይችላል ሊያገኝም ይችላል። ፐርማነንትሊ ግን እንዴት ነው እንደነዛ ላለፉት 10 እና 20 30 አመት ፐርፎርማንሳቸው የታወቀ ቦታ ጋር ደግሞ ልግባ ስትል ኮስት የሚያደርጉን ነገር የተለያየ ነው። አዎ ስልክ ላይ ለምሳሌ አሁን ገብተህ የስታኩን ነገር ብታይ የተለያየ አንኳር የተባሉት እዛ ጋር ይመጣሉ። በዳውል ጆንስ በናስዳክ በመናም ተብሎ ለምሳሌ አፕልን ብታዩ ዛሬ ቻርጅ የሚያደርገው ነገር ምሳሌ ብለን ብንል 160 170 ብር ቢሆን አንተ የገዛህበት እንትና አለ ግን the last 10 20 years የድረስ ነው መጨረሻ ሲወርዱ ወረዱት የድረስ ነው ሲወጡ ወጡት የሚለውን የራሴን ግምት የሰውን ትሬድ ማድረግ አይፈቅድልኝም ያለ ይላልስ የራሴን ግን ትሬድ ማድረግ ይችላል ማንንም አይከለክለኝም። ስለዚህ እነዛን ነገሮች ስታይ በዛ በ50 ብር ላረጋው የምችለው ነው እኔ በመመኛቸውና ባለኝ ዕውቀት መውደቅ ስለማልፈልግ ሲወድቅም ደግሞ
لكوت أتعرف بمشله هوني تاني يود كلين سلوان مفلجوا يا بزاب هم صابر زالجا بالشلم كن هم صابر ريال لو سولم سالي أنت النوسات أجيب متى يك من البات how young you are إنجدي سالس أوتش مجمل how young you are إنجدي you're in your early 30 early 30 استون لم سالي هم صار دولار اللي يتيه استلين نزان نجارو تيتله يبو تاوتش لا لوجارة كن ناسايي هلو بيتروس إتشن $50 زيوس التاسع بالله مسالي بتر ملايف وست النجبا بلن بنل بيرمانت لايف وست النجبا بنل سكمة تهانا متهانا متى من اللي رجع شلال وين ده نهري من بيت قطانا انتن يتقن النتونيتا يمين ودمين فاكتور وش ناتش فاكتور وش ناتش صوتا دمينا يتقن النتونيتا فاكتور وش ناتش نزانا يتن انتهون you know you're very young نا but I'm extremely excellent يتوالو يهلس كونديشن لاين عدلو سلازي اتشن هم صابر سامتات اوكي انقدي من هالو obligation عدل سلم من هالوات انت بيقستا تلاقي عيونا قروتش نور عالو لجوتش النبال الناس خوص تعدل النبال النبال بزال بارك مسالي سوز لجوتش عالو بيبل بالا بيت المسالي stay at home parent ما مين مادر تون عالتش نا جانا قربا ميون بقزي النزي النزي سقاتو تشالو انستل عندن affordable نهيم بتقباب بالنقر يان ننقن ساس قباو الزا يترم لايف وست النبال الناس على اساس وستامت يهون احسو بتوان عندن يو درجتك أمس متو سبعة من عام شهر ليسات إيش جلال؟ لو قلت سلام عليك ترم لايف مالك؟ لايف إنشورانس إنه لا أشر جزيء لايف إنشورانس إنه يا سرامتي يا سرام مستامتي هامتي سلاس عامت هلا. بعند شو أفريج ركش نو تقولوا مبالغ يا هامت يا ميزو سويش ناتشون سويش ونن مثلا من نوربت رج مدمين وبلون من نسبه. بزيد ميلم سالي ترم لايف ست جزا سلاس أنا بلن بنن أنا ده 30 years بنادركم بس السامته أنت بمتدك مبجزي أنا جرسي كاتل كذا أبو هلا سنت كوستن دم يرجع مجمع مرة راح باب سيد درج اللي جلز اللي قبل. يس هم سعر دولار بورت كفل بتين برو. without any exaggeration كسران شي دولار بلاينو بعمت مس كفل لك سيكاتل. كسران شي دولار بعمت زاري سدس ما توبر بعمت متكفل بات policy. بس زانجزي كسران شي بر بعمت مس كفل كونه تكاتل وال. ويس بالون قدي تأجبات شو هاللي مسكت أجبو درس كوي تشارلو كان نان تجانا نان تن لما بلاتنا بري متعود. بمهالو من النجار عالهم كنيم هيجالو مالت شلال جي عنن أفورد متارك وانا دارك وقال لجن هبرت سبعة شن ستاي ببزو obligation مستعلة نوزاري زين ورا سلسا سوستامتي لا يوفي سلسا سران شبر بعمت ستوماش بزو نميونو سلازي زاري لاي ستاكو وساني ودي تاكدا جالي أمران دميجل استراتيجيو شن نوت عالم مالتنو كذا استرمو اوكي يهن النجار بسلاسا سلسا سوستامتي عم اسمتو من عمين شمبر قواكتا وستو قالوا تندقروش ساتيز اند تانسا ما درجي اللبين مهلا في نتا اللبين يانتا عوك اهو يمرد كونا قرمونا اللبت سلازي يعني انساسايا اوكي لولا التامت من ماينتي همم هوني تابي متعب بليفين بنافيته بهيوته يالا يموت واستنها نندتبالا ويجمري هولا التامت الفاك دم كذابو هلاقن عندي شجر مقتو ترمينال إلنس كرونيك إلنس كريتيكال إلنس بلو ميلواتشو زرزروش مقتو النزاع بمتتعمم بجزي كزيوس اسكازت أنا بيرسنتون سات على أولي اللي هي جلال سنتين النجاروش سامون ستل سمنتين النجاروش علو عنده لا صوص بيت هاتشو على النزي سمنتو علو كزيوس كمت أنا ونجي كريتيكال إلنس نوتابلو زاوست متاور سايج أمربت تاور رالو بلا كلايف إنشورانس عند تانا سايفا كده ياندان دو سبيسيفيكيشن علو سلازي ما يتعلم ما يتعلم ما يتعلم كده أبزانيو تشاتين تقدر السوي مثلاً يال هني يال هم صابر سيفارجة هم اسمه توشي ست على سيبال ميست هم بزوج زي سو ميسبو أوكي بور هم صابر منهم ما يرد ليش الوالو بلا سبال كذا ميمت أنا هم اسمه توشي هو هم اسمه توشي بيت أم بزوجرنو دمو من التوقع البزي زمن كوفيد على يال يال لنا تنجب بموت بيت سبيت كمال بلا سبال وستجن من على ديزاينه توني تاستنا ما جينيو بمن أنا من غير ست إني على ميلو وساينا جرنو مارتهم وساينا جرنو من هاتهم يهون يال لو هني تستع بزي ببيراميد سكيم ببيتكشتي أنا كابي ببيتسب كازموان الناتشون أباتشون شون منامن بمتعوق سو كوميونيتي استدمو بزيح مويا وين بندزيح سيادرغو منات اتشون اتشو بلو نسون فيس ادرغو بنزا سوتش مات مجاي ادرغو بات هوني تاسل على يا كفتين اتشو غرفت رو عليا مي مات عال ريفيو ادرغي اللي سي قلت زيرو نونا من دنو ما نهي نارغو ستل ايا نان اتشن سنسارا وسما اتشن تاتشن يولاي اتاتش بيجو لاي prepared by بلو ينا قرال
براسو وجن راسو نو يتتقى يالو متيق አልቻለም የሚሰጠውም ሰው ደግሞ ሜክሲኮ ተይዳለ ሽርሽር እንወስዳለን ብቻ ሰው አምጣ ምንም ችግር የለም ተብሎ የሞላ የሞላ ተብሎ ስለሚሞላ ዕቀታ ያስፈልገውም ስለተባለ ላይሰንሱን ያዘው ሰው ሊጋል ስለሆነ ወይም ደግሞ ላይሰንስ መንግስት ስለሚሰጥ አንድ ሰው ፕሮፌሽናል ነው ማለት አይደለም ራሳቸው ይናገራሉ ነንን አላቀም እንድነው ደግሞ እሱ ብለው ተርሙን ራሱ ስጣራባቸው አንተና አንቺ ነሽ ይሄን ያደረግሽውና ለምንድን ነው ይሄን የምታረጉት ህብረተሰባችሁ ላይ ሲባል እኔ አላቀም ሬሳው አምጣን የተባለው እቺን ጫናት እቺን ተጨነ ከዛ በኋላ ሽጥለት ነው የተባልኩት ምናምን ያቺን ሲጫን እቺን ሲጫን ምንድነው እዚህ ሰው ላይ ያደረገ ያለው የራሱ ወገን አይደለም ከዛም አልፎ የእግዚአብሔር ፍጥረት እኮ ነው ስለዚህ እነዛ ነገሮች አሉ ይሄ እንኳን ራሱ አሁን አንድ ለምሳሌ ሁለት አመት ያስጠብቃል አልኩ ሌላው ጋር ደግሞ ሎግ ተደርጎ ሳሳየ ኦኬ ያንኑ 50 ብር ከፍለ እነዚህኛዎቹ ደግሞ ወደ 630 ሺህ ዶላር ከበር ያረጉልሃል ችግር ከመጣ የመጀመሪያ ቀን ኢሹ ከተደረገበት ቀን ጀምሮ ይመመ ሞት ይምጣ ምን ይምጣ እያንዳንዱ እስከ 100% ድረስ የህይወት ዋስትናን አቬለብል አረጋለሁ ብሎ ይልሃል ከዛ ማልፍ የተርፍ ያኛው ሰውዬ 8 ህመሞች ሲመጡብህ ነው የምትመጣው ደኔ ብዬ ይለ እኔ ደግሞ 17 የህመም ዝርዝሮች ጠቅሼልሃለሁ ይላል በኢንደስትሪ ስታንዳርድ የመጨረሻው ነው 17 ያችን 17 የያዘው ካምፓኒ አለ 16 ህመሞችን ዝርዝር አርጎ የያዘው ካምፓኒ አለ ይቀጥላል 8 የያዘ አለ ህብረተሰባችን አሁን በማስ በፒራሚድ ስኪም የያዙ ደግሞ 7 የህመም አይነቶችን ይጠቅሳል ከዛ በኋላ ያያለኩ ወደ 3 ይወርዳል ስለዚህ እነዚህ ነገሮች አንድ ሃይዌይ ላይ አንተ አንድ ብር ነው የምትከፍለው ጴጥሮስ 3 ሌን ያላት ሃይዌይ አለች አንድ ብር ከፍለ ደግሞ 8 7 16 17 አለና የቱ ላይ መሄድ ትፈልጋለ ብዬ መጠየቅ መቻል አለብኝ አዎ አይ እኔ የምሄድበት ቦታ በሰዓቱ ካልደረስኩኝ የኔን ሪፑቴሽን ሊነካ ስለሚችል ብዙ ሌን ኖሮት እንደ ልቤ የምሄድበት ለመኪናው ፊል ኮንሰምፕሽን ለኔ ስትረስ እዛ ሃይዌይ ላይ ከማረጅ ቁጭ ብዬ ስፒዱንም ምኑን ሁሉ ነገር ፈልጋለሁና ያው አንድ ብር ነው የሚከፈለው 17 ላይ መንዳት ፈልጋለሁ ልትል ይችላል 3 ላይ መንዳት ፈልጋለሁ ልትል ይችላል ችግሩ ያለው አሁን ህብረተሰቡ ማንንም የሚነግርለት የለም ሰው አምጣ አምስት ሰው ማምጣት አለበት አንዳንድ ጊዜ አንዳንድ ሰዎች ለምሳሌ ምንም ነገር ሳያውቁት አሁን የደወለችልኝ እህት ነበረች ምንም አታውቅም እሷ እንደዛ መደረጉንም ፕሮዳክቱን በቃ የተለያየ በወሬ ይዙህና ያጣድፉህና በጣም የሚዘገንን አይነት ሁኔታ ነው የምትነግርህና አንድ ነገር ሰው ሊያደርግ ማይሆን ነገር ሲፈልግ አንተን ቢዚ የማድረግ በሚረባና በማይረባ ንግግር ቢዚ አድርጋታለች ሴትዮዋና ያቺ ልጅ እዛ ላይ ፎከስ አላደረገችምና ነገሩ አለቀ $400 በላይ በወር እንደማትችለው አውቀዋለች ከዛም አልፎ ተርፎ ደግሞ እንደዚህ በፒራሚድ ስኪም ውስጥ የሚሰሩት ሰው አንዱ ከፍሎልሽ እንደውም ኤጀንት ሆነሻል ይሄው የኤጀንት ኮድሽ አለ ሴትዮዋ ህልሟ እሱ አይደለም ሌላ ነገር ላይ ነው እየሰራች ያለችው ፈጽሞ ሴልስ ሪሌትድ ፈጽሞ ከኢንሹራንስ ጋር የተያዘ ከሪል ስቴትም ጋር የተያዘ ሱቅም እንጀራ ቤት የመክፈት ምንም ከንግድ ጋር ስሜት የላትም ሳታውቀው ባንተ ሶሻል ሴኩሪቲ አንድ የራስህ ህብረተሰብ አካል ኤጀንት ሆነሃል ብሎ የኤጀንት ኮዱን ሲያመጣኮ ላንዳ ሀብታም ድርጅት በየአመቱ የሚበላውን ገንዘብ ቢል ኢኒሼት አደረገለት ማለት ነው እቺ ሴት አሁን የፕላትፎርም ተብላ በአመቱ 100 ምናምን ብር ቢል ይመጣላታል ምን ስላደረገች ነው በእምነት መታቃት ሴት ዮጋ ስለተጠጋች ስለዚህ ኢን ጀነራል እንደዚህ ሶፊስቲኬትድ የሆኑ ድርጅቶች ሪል ስቴትም ላይሰንሱን ከመውጣት በፊት ሲያስተመር ከቤተሰብ አካላችሁ ጋራ በጣም ከቅርብ ጓደኞቻችሁ ጋራ ኮስት ሊያረጋችሁ ስለሚችል በጣም በትራንስፓረንሲያችሁ የሚያውቋችሁ ካልሆኑ በስተቀር እንዲህ አይነት ነገር ውስጥ ገቡ ኮስቱ በጣም ፕራይስለስ ነው በህብረተሰባችን ውስጥ በአለም ላይ የምታየው አሁን የብዙ የፍቅር ተሸርሽሮ ገደል መግባት ይያለ እንደገና ደግሞ እንደዚህ አይነቱ ነገር ነዳጅና እሳት እየወረወሩበት ያሉ የህብረተሰብ አካላችን አሉ። ምክንያቱም እነዚህ ነገሮች እህት ከህቷ ተለያይታ በቴክሳስ ከተማ ውስጥ ምትኖራለች በእንዲህ አይነቱ ነው አይነት ጥድፊያ በተሞላበት ከነበረችበት ቦታ አውጥታ ማታቀው ነገር ውስጥ አስገብታ ሴትዮዋ መጨረሻሉ ዘር ሆነች። ካዝኖች good best friends ምናምን እንደዚህ አይነት ችግር ያመጣል። እኔ ለምሳሌ 22 አመት ሪል ስቴት ውስጥ ቆይ የቤተሰብ አካሎች አሉ ብለድ ሪሌቲቭ አንድም ሰው እኔ ቤት አላጋዛዋቸው ያን ያደረኩበት ምክንያት ደግሞ ነፃነት ያስፈልገዋል ሰው እነዚህ ነገሮች በጣም ሲሪየስ ናቸው ዘመዲናት ማቀው ሰው ነው የማማት በሚል ሳይሆን ባል ያለውን መረጃ ቀደም እንዳልሽው ጥሩ ምሳሌ ነው የትኛው ሌን በመርጥ የትኛው መንገድ በሄድ የምፈልግበት ቦታ አድርሳለሁ የሚለው እንዲወስ ነፃ መሆን አለበት ቢትሰብ ሲሆን እንግዲህ እሷ የተሻለ ታውቃለች እሷ ዘመዲነች እኔን የሚጎዳ ነገር አታደርግም የማለት የማመን ጉዳይ አለ ደግሞ በጣም እንግዲህ ወደዚህኛው የገባን
سلونه بس قرامي نيتا يمن التقوامات تي تارجيت ويمن مويزي هي سبت معكل هونوال بمن التقوامات وستكمتاو سووتشن insurance life insurance and digazu stock market and digazu yone business ust indigebu migefafu negoroch allu endo izi zuriya lay entenu ethics yifekanal